ኢየሱስ ታደሰ ይባላል የመጣሁት ከዚህ ከዋሳ ነውና የተደረገልኝ ነገር እጅግ በጣም ብዙ ነው ሃሌሉያ የእግዚአብሔር ስም ይባረክ እኔ ሃዋርያ እስራኤል ዳንሳ ኢትዮጵያዊ በመሆኑ ብቻ እኔ በጣም እድለኛ ነኝ የኔን እንጃ ግን እኔ ሃዋርያ እስራኤል ዳንሳ አንደኛ ነብይ ቢኖር እኔ ሃዋርያ እስራኤል ዳንሳ ነው ሃሌሉያ የእግዚአብሔር ስም ይባረክና የዛሬ ሳምንት አጎቴ በድንገት ታመመ ከዛ ሁለቱ ጉበቶቹ በስብሰዋል ተባለ ከዛ ነው ደነገጥኩኝ ህ አልኩኝ ሁለቱም በስብሰዋል አዎ ከዛ ሁሉም ሰው አዘነ ኩላሊቱም ጉበቱም በስብሰዋል ተባለ ከዛ ደነገጥኩኝና ምን አልኩኝ የታመንኩት አምናክ አያሳፍረኝም ብዬ ወደ ሲመጣው ልክ መጣውኝና በቃ ጭንቀቴን ሁሉ ረሳሁኝ ወደዚህ ስገባ ማለት ከዛ አባ መጨረሻ ላይ እየጸለየ ነበርና አባ አልኩት አቤት አለኝ አጎቴ ታሞ ሆስፒታል ያለው በጣም ታሟል አልኩኝ እነትሽና አለኝ እነቴን ነው አልኩት ፋውሱ የጸና ሆና አልኩኝ ሆነ አሜን አልኩኝ ከዛ ወደ ቤት ልክ ገና ከዚህ ግቢ ሳልወጣ ላክስቴ ስደውልላት ድኗል እኮ አሁን ዶክተሮች ምንም በሽታ ቆማቹ ለከታ ለልታ ጭብጨባ ክብር ደስ ያለው ለጌታ ለልታ ጭብጨባ ቁጭ ብሎ ጌታ ያክብራችሁ ሁለቱም ኩላሊቶቹ አብቅቷል ተብሏል ጉበቱም በስብሷል ተብሏል ተስፋ ተቆርጧል ሆስፒታል ነበር አንቺ መጣሽ እግዚአብሔር ሰው ከጸለየ በኋላ ተፈወሰ ከዛ የሚገርመው ነገር ገና ማለት እየወጣሁ ሰማኝና አምላኬ ሆይ አላሰፈርከኝምና ክብር ላንተ ይሁን አልኩኝ እና ባይዘው እኔ አንድ ነገር ልንገራችሁ በየሆስፒታሉ ከመዞሩ ኑ እዚህ ፈውስ አለ እዚህ ገና ግቢ ስትገቡ ተፈወሳላችሁ ኢየሱስ ጌታ ነው ገና እዚህ ግቢ ልክ እንደገባችሁ በሽታችሁ ከናንተ ለቆ ይሄዳል ሃሌሉያ እና ደግሞ አንድ ነገር ልንገራችሁ ሃዋርያው እስራኤልን ዳንሳ ዝምን ብላችሁ አትንኩት በመብላስ በቲክቶክ በፌስቡክ ጸጥ ብላችሁ አትንኩት እናንተ አንቺ አንተ የምትሰራው ፌስቡክ እንኳን ያስቆመው ማለት ጠይት ራሱ ያላስቆመው ጀግና ያ ሄይ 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 ክብር ለጌታ እስቲ ደስ ያለው ቹራሮ የመጣሁት ካርሲ ነግሌ ነው የሆነልኝ እኔ ኦርቶዶክስ ነበርኩ እና ቻናል ቤት ከፍቼ ነበር የሱን ቻናል ቃሚ ነኝ 8 ሰዓት ሌሊት 8 ሰዓት ቻናሉን ከፍቼ እያየሁ እጅ ላይ ያዛችሁት ነገር ይዛችሁ ጻልዩ ስለይ እኔ መዝሙሩንም የሱንም ፕሮግራም ስለሚወድ ከፍቼ ነበር እጀንጭኝ እንደዚህ ጀንጭኝ ብቻ ጻሎት ተንበርክኬ ጫቴን ተፍቻለሁ ተንበርክኬ ጻሎት አረኩ ከዛ ወዲህ አመመኝ ጫቱ ቶክ አቆመኝ በቃ የዛሬ አማት ነው አማቱ ነው ማለት ነው የዛሬ አማት አመመኝ ከዛ በኋላ ቶክ ለዛ ምዝጋና ብዬ ነው የመጣሁት ለመስክርነት አባቴ እንደዚህ ነው የሚለው 28 እስከ 30 በሚቆጠር እድሜ ነው የቃምኩት ያጨስኩት የትም ቦታ ሄጄ ሱሱን ለመተው አስቤያለሁ ግን እንብ ያለኝ አንድ ቀን ሌሊት ቲቪ ያየው ነበርና የእግዚአብሔር ሰው በእጆቻችሁ ውሃ ይዛችሁ የትኛውም ነገር ይዛችሁ ጸልዩ ብሎ ሲጸልይ እኔም ቤቴ ቁጭ አልኩና ጸለይኩኝ ከዛን ተቃ ጀምሮ ሊያሰቃየ ነበረው የትኛውም ኢየሱስ መንፈስ ከላይ ተመቶ አሁን በጌታ ነው ያለሁት ጌታ ኢየሱስን ተቀብዬ ጸዳ ብዬ አምሮብኝ በፊታችሁ ቆም ያለው ያለ ነው ለጌታ ክብር ጭብጨባ ለልታ ደስ ያለው ሰው ዚናሚለው ከልጅነቴ ጀምሮ የሚጠለ በሽታ ነበርብኝ በየመንገዱ ይጠላኛል ድንካ ላይ ይጥለኛል በቃ እየወደቁ ተሰቃየሁኝ 2012 ላይ መቂለ ሐዋርያው ተገኘ
ከዛ በኋላ እጅ ጭኖ ጸለየ። የሚገርመው ነገር ከዛች ማይክሮሰከንድ ጀምሮ እስከ ዛሬ ቼክስ አደረ ከልጅነቴ ጀምሮ በየመንገዱ የሚጥል በሽታ ለአንድና ለመጨረሻ ከኔ ላይ ተነቀለ። አሁን ሰላም ሆኛለሁ ጌታን አክብሩልኝ ይላል። የመጣሁት ከዚህ ከዋሳ ነው። ባለፈ ተሳስወር ላይ አጋጣሚ ያው ጽንስ ነበርና በጣም አመመኝ። መጀመሪያ ያ የጨጓራ ባክቴሪያ አለሽ ብዙ ነገር አለ ተብዬ አዲስ አበባም ሄጄ መጣሁኝ። ምንም ለውጥ የለም። አዚ ማዋሳይ አለም ይባል ሆስፒታል ገባሁ። ምንም ነገር የለም። በቃ ወሰዷት እሷ ነገር አብቅቷል ተብዬ ወደ ቤት ከተመለስኩ በኋላ እዚ ገስታውስ ገባሁኝ። ከዛ በኋላ ጌታ ሆይ በቃ ሁለት ልጆች እናት ነኝ እንዴት ሊሆን ነው እነዚህ ልጆች ለማን ልሰጥ ነው ብዬ ከጌታ ጋር በጣም ሳለቅ ስከራከር ነበርና እዚ ጋር ቁጭ ብዬ ይያለ በቃ ብዙ መልእክቶችም እየመጣ ይያለ ማታ በቃ ገስታውስ መግባት አለብኝ ገባሁኝ። ከዛ ከገባሁኝ በኋላ አታለማልከኝ አቤታል ዘይት ሊቀባል። ከዛ በኋላ ልክ እንትም ደንግጬ በቃ እንደቀባኝ ከዛ በኋላ የሆነ ነገር ውርር አረገኝ። እየሮጥኩኝ ወደ ውጪ ስወጣ በጣም ያስመልስ ነገር እንትን አለና እዚ ጽዳቶች ነበሩ ምንድነው ምናምን ሲሉ የሆነ ነገር ያረገኝ ነው አልኳቸው። አይዞሽ እኛን ጠርጋለን አትጨነቂ ያለው ይውጣ ይላሉ። ከዛ በኋላ ያለው ሁሉ ጨርሼ ከወጣ በኋላ በቃ ኖርማል ሆነ ሰባንኩና ወደ ውጪ ስወጣ ሚያዞረኝ የለም ያጨናንቀኝ ነገር የለም ሚረብሸኝ ነገር የለም። ጌታና ምስክሮላት እና ሆስፒታል አሉኝ ነበር ያጮጋራሽን ካገልግሎት መስጫውናል። በቃ ምግብም አይወስድም መዳኒትም አይወስድም አንቺ በቃ ካሁን በኋላ ያለሽ አመራጭ ጸልይ ያለኝ በቃ ዶክተሩ። ከዛ በኋላ በቃ እኔ በጣም ያለቀስኩኝ ነበር ያለ ያሉት ደግሞ ሱካር አለሽ ግፊት አለሽ ያጮጋራ ባክቴሪያው በጣም እንትን ብሏል ከማጸኑ ከጽንሱ ጋር ደግሞ ውሃ አለ። ከዛ ደግሞ በቃ ወደ ቤት ሂጂ ብሎኝ ለማንም አልናገርም ብዬ በቃ ቀጥታ መጥቼ ላንተ ተናገር ሂጂ ተፈውሰሻል ምንም የለም እንዳልከኝ ሲሄድ ምንም ነገር የለም። ለጌታ ለልታ ጭብጨባ። ኢየሱስ ጌታ ነው። ቆይ ግፊት ነበር አሁን የለም። ስኳር ነበር የለም። ከማህፀኑ ከጽንስሽ ጋር ደግሞ ምን ነበር ውሃ ነበር እሱም የለም። የሌላ ደግሞ ምን እንደተባለሽው ጮጋራ ባክቴሪያ እሱም የለም። ከአራቱ በሽታ ተፈውሰሻል። ደስ ያለው ማን ነው ለጌታ ክብር የሚያመጣ። እና ህፃን አለኝና ህፃኑ በጣም ሁለት አመት ሙሉ ሲሰቃይ ነበርና አጋጣሚ እዚ ጋር ያጸለያለ ህፃኑ ዘጋ የተጫወተ ግሩሜ ያንን ህፃን ይዘናል ብሎ አዋራው ሲናገር የትኛው ሲል ያንን የሚሮጠው ህፃን አምጣልክ። ከዛ በኋላ ለከ ህፃኑ እንት ሲል እዚ ጋር ግሩሜ ተሸክሞ ቆሞ ይያለ የልጅ አይሞትም ብሎ በስምንት ነበር ቀጠሮ ሪፈራር የተቀጠርኩት የነበረው። ከዛ በኋላ እኔ ዘቆጭ ቤት ነበር አልተነቃነቁም በቃ ሰውነቴ ሁሉ ዳንዝዟል። ጌታዊ በቃ ተናግራል በቃ ልጅን ካሁን በኋላ ምንም አይሆንም ብዬ ከዛ በኋላ ምንም በቃ ለራሴ ግራ ተጋብጃል። አንድ መካንሴት ነበረች ሄጂ እንደዚህ አይነት ልጅ ትወልጃለሽ ብሎ መልሶ ደሞ ለማካኗ ሴት ተሰጠ። ልጄ ምንም ነገር አሁንም አሁን በእግር ግቢ ውስጥ እየሮጠ ነው ያለው። ጌታና መስግኖላ